የተመሰረተው በ14ኛው መቶ ክፍለ ዘመን ነው። አባ ጊዮርጊስም የተወለዱት በ1357 ዓመተ ምህረት ነው የተወለዱ። የት ነው የተወለዱት እሳቸው? የትውልድ ቦታቸው አሁን ካለንበት ከገዳሙ የሁለት ሰዓት መንገድ ራቀ ሸግላ ከምትባል ቦታ ከአባታቸው ከህዝበ ጽዮን ከእናታቸው ከእምነ ጽዮን ነው የተወለዱት። አባ ጊዮርጊስ እንግዲህ አባታቸው ህዝበ ጽዮን የተማሩ ካህን ናቸው። መጽሐፍትን የሚያውቁ ናቸው። ነገር ግን እንደ ዘካርያስ ልጅ ሳይሰጣቸው ቀርቶ ለብዙ ጊዜ ከሚስታቸው ወይም ከባለቤታቸው ከእምነ ጽዮን ጋር ለብዙ ጊዜ እግዚአብሔርን ሲለምኑ ኑረዋል። ከጊዜ ብዛት በኋላ እግዚአብሔር ለምነው ስለታቸውን ሰምቷቸው በመልአኩ ቅዱስ ዑራኤል መጥቶ በጊዮርጊስ ስም የተሰየመ ለቤተ ክርስቲያን ባለተስፋ የሆነ አንድ ልጅ ትወልዳላችሁ፣ ስሙንም ጊዮርጊስ በሉት ተብለው ተነግሯቸው አባ ጊዮርጊስ ጥቅምት 3 ቀን ተጸንሰው ሐምሌ 7 ቀን ተወልደዋል። ከዚያም በኋላ ህዝበ ጽዮን የተማሩ በነበረበት ዘመን የዚያን ጊዜ እያስተማሩ ለድቁና ያህል ትንሽ አስተምረዋቸዋል። ከዚያም በኋላ የትምህርት ቤት ዩኒቨርሲቲ ወደ ሆነው ወደ ሀይቅ እስጢፋኖስ ሂደው እንዲማሩ መምህር ሰረቀ ብርሃን አቃቤ ሰዓት መምህር ሰረቀ ብርሃን ለሚባሉት አስተምሩልኝ ብለው ሀይቅ ሰጥተዋቸዋል። እዚያም ቦታ ላይ እየተማሩ ለ7 ዓመት ቆይተዋል። ነገር ግን በትምህርታቸው ውጤት አላገኙም ነበር። ይዜ ገቢረ እግዚአብሔር ነውና ለ7 ዓመት ከቆዩ በኋላ ትምህርቱ ልጅ ክፍልህ አይደለም፣ ወደዚያ ወደ አገር ሂድና አባትህን በጉልበትም ሆነ በመንግስትም ስራ ትምህርት ተምረህ እዛው አባትህንና ቤተሰብህን ብትረዳ ይሻላል ብለው መልሰው ለአባታቸው ለህዝበ ጽዮን መጥተው ሰጥተዋቸዋል። ህዝበ ጽዮንም መጥተው ተቀብለው አይ እኔ መጀመሪያ ልጁን ከእግዚአብሔር ዘንድ ተስዬ ሳገኘው ቤተ ክርስቲያን እንዳገለግል ተምሮ እንዳገለግል እንጂ እኔን ወጥቶ ወርዶ ሊያገለግል አይደለም ብለው መልሰዋል። ከዚያም በኋላ ገዳሙ ተቀብለው ምን እንደምናደርገው ብለው ተመካክረው ለገዳሙ አገልጋይ ቀጥታ ቋሚ የሆነ ስራ ሰጧቸው። ቋሚ ስራቸውም እህል መፍጨት፣ ውሃ መቅዳት ነበረ። ነገር ግን በዚህኛው በተሰጣቸው በእህል መፍጨቱ ዙሪያ ደግሞ ታላቅ ውጤት ነበራቸው። በእመቤታችን ስዕል ፊት እየሰገዱ እየጸለዩ በተሰጣቸው ሀብት 99 ቅርጫት እህል ይፈጩ ነበር። መነኮሳቱን በዚያን ሰዓት እያዩ ምን አይነት ፍጥረት ነው ትምህርት የማይገባው ይሏቸዋል። እንደገና ደግሞ በቀን ይህን ያህል ይህ የሚፈጨው እያሉ በብዛት ይሏቸው ነበር። ከዚያም በኋላ እመቤቴ ሆይ መነኮሳቱ ይህን ይለኛል፣ እኔም እንደገና ትምህርት የማይገባው ምን አይነት ፍጥረት ነው ሲሉኝ ክፉ ነገር አስቤ ወይንም በልቦና ክፉ ነገር ታስቦ ከእግዚአብሔር ጋር እንዳልጣላ ትምህርቱን ግለጭልኝ፣ የማይገለጽልኝ ከሆነ ነፍሴን በሞት ወሰጅ እያሉ ሲጸልዩ ነሐሴ በባተ ነሐሴ 14 ቀን መታ እስካሁን ድረስ በምትጸል በምትሰራው ትርፋትህ ጸንተ ጠብቀኝ፣ ጊዜው ተከልክሎብህ ትምህርቱ ተከልክሎብህ አይደለም እስከ ጊዜው ድረስ ነው ብላቸው ከዚያም በኋላ ነሐሴ በባተ በ21 ቀን መታ ቅዱስ ዑራኤልን ጽዋ ሰማያዊ አስይዛ አጠጥታቸዋለች። በዚያን ጊዜ ምስጢረ ሰማይ ወምድር ተገልጾላቸዋል። ከዚያም በኋላ እዚያው ቦታው ላይ ሆነው ድርሰቶችን መድረስ ጀምረዋል። እዚያ ቦታ ላይ የትምህርት ቤት ዩኒቨርሲቲ ከመሆኑ የተነሳ ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት፣ ድጓው፣ ጾመ ድጓ አቋቋሙ። ሌሎችም ትምህርት መንፈሳውያን መጽሐፍት ቤት በነበረበት ሰዓት እዚያ የነበሩት መምህራን የቃሉ ከምስጢሩ ከንባቡ ንባቡ ከምስጢሩ የተያያዘ ከመሆኑ ዘንዳ በቃ ሲያዩት በጣም ደስ አላቸው። ከዚያም በኋላ ሁሉም እሳቸውን እየተመለከቱ ቃላቸውን ይሰሙ ድምፃቸውን ያዳምጡ ነበር ድርሰታቸውን። ከዚያም በኋላ እዚያ ብዙ ድርሰቶችን ደረሱ። ማዶ በአጼ ድልናአድ ዘመነ መንግስት የተመሰረተው ቤተ ክርስቲያን ደብረ እግዚአብሔር ነበረ። እዛ ቦታ ላይ ድጓ እያስተማሩ ለ7 ዓመት ያህል ቆይተዋል። የአባ ጊዮርጊስ ውለታና የቅዱስ ያሬድ ውለታ ለኢትዮጵያ ምንም ተነግሮ አይዘለቅም። በእውነቱ እንደው ኢትዮጵያ ቤተ ክርስቲያን የምትመካባቸው ሁለቱ ናቸው እና ቅዱስ ያሬድ የደረሰውን ዜማ ላይም እዛ ላይ በጣም ግፊት አድርገዋል። ቅዱስ ያሬድ የደረሰውን ድጓውንም ሆነ ጾመ ድጓውን ጊዜውን የክረምቱን በክረምት የበጋውን በበጋ እያደረጉ እንደገና ደግሞ
የጽጌያቱን የአበባውን ዘመን በዚያን ጊዜ የነበረውን በየጊዜው አድርገው ካፍለውታል። ከዚያም በኋላ ድጓውን ለሶስት ጾመ ድጓውን ደግሞ በየጊዜው በአብይ ጾም ከገባ ጀምሮ እስከ መጨረሻው እስከ ትንሣኤ ከዚያም በኋላ ያሉትን ከትንሣኤ በኋላ የሚባሉትን በየጊዜው ረድፍ አድርገው ሰጥተዋቸዋል። ከዚያም በኋላ መጥተው መካነ ሥላሴ የሚባል ቦታ አካባቢ ሲደርሱ እዛ ቦታ ላይም እንደዚሁ ለሰባት ዓመት አስተምረው የድጓ ማህተም እዛ ቦታ ላይ እንዲደረግ አድርገዋል። ከዚያ በኋላ ነው እንግዲህ ወደዚህ ቦታ ላይ እንዲመጡ የተደረጉት። እዚያ ቦታ ላይ እንግዲህ ይህን ያህል ጊዜ ከቆዩ በኋላ ለሰባት ዓመት ከቆዩ በኋላ መካነ ሥላሴ እንደውም ቦታዋን አምደ ሥላሴ ይላታል። አምድ ማለት መሀል ላይ የሚቆም ወይንም ከላይ የተሰራውን ባጡን ተሸካሚ ማለት ነው። ያቺ ቦታ የዓለሚቱ ሁሉ ማዕከል ቦታ ላይ እንደሆነች አይተው አምደ ሥላሴ ብለው ቦታዋን ሰይመዋታል። እንዲህ ወደ ሰማይ በሚታይበት ሰዓት የቤተ ክርስቲያኑ እንዳለ ከወርቅ ውጭ ሌላ የሚታይ ነገር የለውም ነበረ። እዛ ቦታ ላይም በግራይ ጊዜ ወደ 400 ሊቃውንት እዛ ቦታ ላይ እንደተሰየፉ ነው የሚናገረው። የእሳቸው የአባ ጊዮርጊስ ሶስተኛ መምህር የሆነ ማህተሙን ቤተልሔም ይዞት ነው እዛ የተገኘ ይባላል። ከዚያም በኋላ መካነ መቃብራቸው ወይንም የተጋድሎ ቦታቸው ብዙ ድርሰቶችን የሚደርሱበት ደብረ ባህር ጋስጫ አባ ጊዮርጊስ ወደዚያ ወደ ትውልድ ሀገራቸው እንደሆነ ተነስተው ወደዚህ ቦታ መጥተዋል። እንደመጡ ከዚህ አሁን ካለንበት ማዶ ላይ ደብረ ሲና የሚባል ተራራ ላይ አለ። እዛ ቦታ ላይ ሆነው እንደ ወየት ልቀመጥ የተጋድሎ ቦታስ ወየት ነው እያሉ በሚሄዱበት ሰዓት ልክ መልአኩ ወደ ጋስጫ አሁን ወደ ያለንበት እንዲህ ያመለክታቸዋል። ይቺ ጋስጫ ቦታ መውጫ የለውም ነበረ። ጥንት ነገስታቱ ክረምት ክረምቱን እየወጡ ይከርሙባት ነበር። ክረምቱን ለምን ይመጣሉ ቢባል ለምታዩት አሸዋማ ቦታ ነው፣ ጭቃ የለውም፣ ለጭቃው እያሉ እዚህ ክረምቱን ያሳልፉበት ነበር። ነገር ግን እነሱ ሲወጡ የነበረ በገመድ ነው። የዚያን ጊዜ መልአኩ አሁን በወጣንበት በመሰላሉ ላይ መልአኩ ቅዱስ ሚካኤል እያመለከተ ያንን እስካሁን አሁን የመጣን በእርዋ ድረስ ያለውን ነገር ከፍሎ አሳያቸው። አይ እንግዲህ እግዚአብሔር ፈቃዱ ሆኖ ነው ብለው ከደቀ መዛሙርቶቻቸው ጋር እዚህ ቦታ ላይ መጥተዋል። ከዚያም በኋላ እዚች የምንኩስና ገዳምን ከመሰረቱ በኋላ በእነ አጼ ዳዊት ዘመነ መንግስት የዚያን ጊዜ የነበሩትን የነገስታቱን ልጆች ነገስታቱን እንዲያስተምሩ በዚሁ ቦታ ተሰጥቷቸው እዚህ ቦታ ላይ መጥተው ይችን ቤተ ክርስቲያን ፈልፍለው ከሰሩ በኋላ ሶስተኛው ቤተ መቅደስ አለ እዚህ የምናየው። ልክ ቤተ መቅደሱ ላይ ድርሰት የሚደርሱበት አለ። እንደውም ጨለሟቸው እንዴት አድርጌ ነው እንግዲህ አሁን ጨለማ ቀኑንም ሌሊቱንም ጽፌ አልዘልቀውም እያሉ በሚሉበት ሰዓት ወደ ሰዓታታቸው ወደ ምስጋናቸው ገቡ። ሰዓታቱ ላይ ልክ ሂደው ትንሽ ሲቀራቸው ሚካኤል የሚባለው አካባቢ ሊደርሱ ሲሉ ልክ መልአኩ ቅዱስ ሚካኤል መጥቶ እንዲህ አድርጎ መታላቸው። የዚያን ጊዜ ብርሃን የሚያስገባ በምስራቅ በኩል ወጣላቸው። የዚያን ጊዜ ከድርሰታቸውም ላይ አይ እግዚአብሔር ቸርነቱ የሰውን ልቦና ከመታሰቡ አስቀድሞ እሱ የሚያውቃሉና በከመ ፈቀደ ይገብር ወበከመ ሐለ ይፈጽም፣ እንዳሰበ ይጀምራል፣ እንደጀመረም ይፈጽማል። አልቦ ዘይክል ተዋስኦቶ ወአልቦ ዘይብሎ ዘንታ ይሰምከው ዘንታ ሰነይከ። እግዚአብሔርን የሚመላለሰው ወይንም የሚጠይቀው የለም፣ ይህን አጠፋህ ይህንን አለማህ ብሎ የሚጠይቀው የለም ብለው ድንቅ ስራውንም በዚያው አያይዘው ተናግረዋል። ከዚያም በኋላ ብዙ ድርሰቶችንም እነ መጽሐፈ ምስጢርን እነ ሰዓታት ዘመዓት ዘሌሊት እነ ኆኅተ ብርሃንን እነ እንዚራ ስብሐትን እነ ሕይወተ ማርያምን እነ ውዳሴ መስቀልን እነ መጽሐፈ ባህሪን እነ ርቱዐ ሃይማኖትን ይህንን ሁሉ የደረሱት እዚችው ቦታ ላይ ነው። እንደውም ከዕለታት በአንድ ቀን እመቤታችን እንደው ከፍቅሩ አጽና የተነሳ ያችን ሲማጸኑባት የነበረችውን ስዕል እየተመለከቱ በነበረበት ሰዓት እያመሰገኑ በፍቅሯ ተመስጠው እስዕሏ ላይ ያለውን ጡት ሄደው መጥባት ጀመሩ። ከስዕሉ ወተት ፈሰሰላቸው ይላል። የዚያን ጊዜ ልክ ወተቱን ከጠጡ በኋላ ኆኅተ ብርሃን የሚባለውን ድርሰታቸው ድርሰቷን እመቤታችን ምስጋና ነው የዚያን ጊዜ የብርሃን ደጅ ማለት ነው ትርጓሚው እንዳድርገው ኆኅተ ብርሃን የሚባለውን ድርሰት እንዳድርገው ደርሰውላታል። ከአርባ በላይ ድርሰቶች እዚህ ቦታው ላይ ይገኛሉ። ነገር ግን ብዙዎቹ እንደገና ደግሞ ወደ ውጭ የሚሄዱ አሉ። እንደገና በግራይ ጊዜ የነበሩት አባቶችም በጊዜው ጊዜ ይገለጣል ብለው ብዙ በዚህ አሁን በዚህ በ
ወለቅ አካባቢ ብዙ የተሰወሩ አብያተ ክርስቲያኖች አሉ። ለምሳሌ ትልቅ የቤተ ክርስቲያን እንደው ንዋያተ ቅድሳቱ ሁሉ ያለበት ወለቃ ዘካርያስ የሚባል ትልቅ ቤተ ክርስቲያን አለ። እሱ አሁን ቢያንስ የ15 ሜትር ያህል ዋሻው ይከዳል። ከዚያ በኋላ ግን ያስገባ ይመለሳል የሚመለስ ኃይላል። እስካሁን ድረስ ብዙ ወደ 42 አብያተ ክርስቲያናት ፍልፍል ዋሻዎች በዚህ በቦረና ምድር አሉ። ከነዚህ አሁን 6ቱ ክፍት ናቸው፣ አገልግሎት ይሰጣሉ። የተቀሩት ግን ወለቃ ዘካርያስ ሲከፈት ሁሉም ነገር ይከፈታሉ የሚባል ሀብት አለ። እንግዲህ ቦታ እስካሁን ድረስ ከአባ ጊዮርጊስ ጀምሮ 16ኛው መቶ ክፍለ ዘመን ድረስ የክርስትና መዲናው የነበረ ቦታ ነው። ምድር አማራም ተብሎ ይጠራል እስከዚያ ድረስ። ነገር ግን ግራኝ እንግዲህ በ16ኛው መቶ ክፍለ ዘመን ጥቁር አሻራ ጥሎ ሲያልፍ በዚህ አካባቢ ያለውን ከምንም በላይ ነው ሁሉንም ወደ እስልምና ሃይማኖት እንዲጓዝ ያደረገው። ከዚያም በኋላ እንዲህ እየቀዘቀዘ እየጠፋ መጥቶ አሁን ያሉት ወደ 12 አካባቢ ናቸው ያሉት ክርስቲያኖች። እዚህ አካባቢ ከገደሉ ስር ያሉት 12 ክርስቲያኖች፣ የተቀሩት ግን ህብረተሰብ የተቀረው ህብረተሰብ የእስልምና ተከታይ ነው። ነገር ግን የእስልምና ተከታይ እንደመሆናቸው ዘንድ ግን በዚህ አካባቢ አባ ጊዮርጊስን በምንም አድርገው ይወዳሉ። የክብረ በዓላቸው ይመጣሉ፣ እንጨት ሰብረው ይመጣሉ። ለክብረ በዓሉ አስፈላጊውን ነገር እርዳታ ያደርጋሉ። ስርጡ ሲሰራ መጥተው እንጨቱን ቆርጠው ስርጡን እንደውም መስራት የሚችሉበት እነሱ ናቸው እዚሁ ስለኖሩ። የጥምቀት ሰዓት ታቦቱ ሲነሳ ያሉት ክርስቲያኖች ትንሽ ከመሆናቸው የተነሳ እነሱም ይመጣሉ። እነሱ በአንድ ጎን ይሆናሉ። ታቦቱ ሲነሳ አብረው በሚችሉት እያመሰገኑ ይገባሉ። ለእነሱ ብቻቸው የሚበላ የሚጠጣ ይሰጣቸዋል። አብረው ጠጥተው በልተው መጨረሻ ላይ ለአመቱ ያድርሰን አባ ጊዮርጊስ ለአመቱ ያድርሱን ብለው መርቀው አመስግነው ተነስተው ወደ ቦታቸው ይሄዳሉ። በዚህ ህይወት እስካሁን ድረስ ከእነሱ ጋርም እንደ ጎረቤት እየተዋዋል እንኖራለን። ሲቸግራቸው ወደ እኛ ይመጣሉ። እኛም ስንሄድ ያለውን ነገር እንጠይቃቸዋለን። እንዲህ ይሆን እንኖራለን በዛ አካባቢ። የአብነት ትምህርት ቤቱ እስካሁን ድረስ ይሰጥ የነበረው ጥንት በጥንቱ ያው ብዙ ወያት ብዙ ጉባኤዎች ነገሮች ይሰጡበት ነበረ። አሁን ግን ከሞላ ጎደል የቅኔ፣ የቅዳሴ፣ የንባብ፣ የመጽሐፍ ይሰጥበት ነበር። ከነዚያ ከሁለቱ አሁን የቅዳሴና የንባብ ይሰጥበታል። ይህ የሆነው ሌሎቹ ጉባኤዎች እንዲዘጉ ያደረጋቸው በዚህ አካባቢ ያሉት እንግዲህ ተማሪዎች ከሩቅ አገር መጥተው ለምነው ለመብላትም ካካለው አካባቢያዊ ሁኔታ የተነሳ በዚህ የተነሳ ዘግቷል። እንደገና ገዳሙ ሁሉንም ተማሪውንም መነኮሳቱንም እራሱን ችሎ የሚያስተዳድርበት አቅም ስለሌለው በዛ እንዲዘጋ አድርጓል። ከአርባ በላይ ተማሪ ዝህ ቦታ ላይ ይኖራሉ። ቅዳሴና ንባብ ይሰጥበታል። እንግዲህ አባ ጊዮርጊስ ቀድሞ ያው እንግዲህ ቀደም ብዬ እንደተናገርኩት ለቤተ ክርስቲያን ታላቅ ባለውለታ ናቸው። በእውነቱን እንደው ቅዱስ ያሬድና አባ ጊዮርጊስን እንደ ቤተ ክርስቲያን እንደው ከምእመናኑ ጋር አገሪቱም ከህዝቧ ጋር ሙሉ በሙሉ የማይረሳ ውለታ እንደው ላለውም ትውልድ እንደው ሳይነገር የማያልፍ ታሪክ የምታስተላለፈው ትልቅ አደራ አላት አገሪቱ ብዬ ሳልናገረው ማልፈው ነገር አለኝ። አባ ጊዮርጊስ ለቤተ ክርስቲያን የሚሆኗትን ለምእመናንም ለመምህራንም አይን ወይንም መብራት የሚሆን ብዙ ድርሰቶችን ደርሰዋል። በተለይ እነ መጽሐፈ ምስጢር እነ መጽሐፈ ባህሪ የመናፍቃን መዶሻ የሆነ ማለት ነው። ለመናፍቃን መልስና ከነ ጥያቄው የነበረበት ዘመን እንደውም መጽሐፍቱን መናፍቃን የማይረዱት ስለሆነ መጽሐፈ ምስጢር ብለውታል።
እንግዲህ ለማይረዱት ብዙ ነገሮችን ቢነግሯቸው አይረዱም። ላመነ ግን በጥቂቱ ነገር ሲነግሩት ያምናል። ከምእመናን ውጭ ያሉት ሊረዱት የማይቻል ስለሆነ መጽሐፈ ምስጢር በሚል ደርሰውታል። መጽሐፈ ባህሪውም እንዲሁም ምስጢረ ስላሴን ነገረ መለኮትን አራቆና ምስጢሩ የሚናገር መጽሐፍ ስለሆነ ማለት ነው። እንደሎችም መጽሐፍቶቻቸው እነ መጽሐፈ ሰዓታት አሁን ዘሌሊትና ዘመዓልት ብሉያትን አዲሳትን እየጠቀሱ ለመናፍቃንም መልስ የሚሆን ድርሰት ነው። ምስጢረ ስላሴን እያራቀቀ የሚናገር ነው። ድርሰቶቻቸው ሁሉ ይሄ ነው እና አባ ጊዮርጊስ በነበሩበት ዘመን የደረሷቸው ድርሰቶች ምእመናኑ ከደስታቸው መናፍቃንም ደግሞ ሲያስቸግሯቸው ከነበረ መልሳቸው ሁሉ ስለተገኘላቸው የወርቃማው ዘመን ደራሲ አባ ጊዮርጊስ ብለው ዛሬም ቀድሞም የነበሩት ምእመናን ያደንቋቸዋል። አቡነ በጸሎተ ሚካኤል እና አቡነ ኢየሱስማ የነበሩበት ዘመን በ12ኛው መቶ ክፍለ ዘመን ነው። እነዛኞቹ ደግሞ አባ ጊዮርጊስ የነበሩበት 14ኛው መቶ ክፍለ ዘመን ነው። ነገር ግን የእነሱን ፈለግ እነሱ የነበሩበትን ቦታ ለምሳሌ ሐይቅ እስጢፋኖስ እዛ ቦታ ላይ ስርዓተ ምንኩስና ብዙ ነገር ያደረጉበት ቦታ ስለነበረ ከዚያን ጊዜ ጀምሮ ስርዓቱንም እዛ ከና አቡነ ኢየሱስማ ዘመን እስከሳቸው የነበረው ሳይፋለስ የቆየ ስለሆነ ከዚያን ጊዜ ጀምረው ትምህርቶችንም ገዳማዊ ህይወትንም እንደ ሐዋርያት ሐዋርያ እንደ ሊቃውንት ሊቅ እንደ ሰማዕታት ሰማዕት የሚሆኑበትን መልካም ነገር አስቀድመው እዛ ከአባቶች ህይወት ተምረዋል። እዚያን ጊዜ እና አቡነ ተክለ ሃይማኖትም እና አቡነ በጸሎተ ሚካኤል እዚህ ቦታ ላይ ሲጋደሉት የነበሩትን ህይወታቸውንም እዚሁ የነበረው ገዳሙ ሳይፈርስ ስለቆየ ያንን ቦታ ላይ እዚያን ጊዜ ድረስ እየተጋደሉበት ኑረዋል። በዘመን ግን አይገናኙም። አይመጡ ጎበዝ ነዎት ጎበዝ ነዎት።